አንተ ለጥ አረ ስራ እየረፈደብኝ ነው የሚቀባመስ ነገር የለ ሞልቶ ምን ይሆነለ ክትፎ ወይ ዝልዝል ጥብስ የናት አባቴ አምላክ ዝልዝሉ ይጥበስ እሺ ወጣውተም አለ ከፈለክ ቀይሻላል ወይ ሳልጫ ልበልህ እንደ በርግጫ እኔ ራሴ እንዳለ በርግጫ ዩን ቀጫጫ እሺ በቃ ጭቅጭቁን ተውና ቤት ያፈራውን ስጠኝና በልቼ ልሄድበት ቤት ያፈራው ስትል ያፈረንጅ ምግብ ይሆነል አርሶ ወይስ ትላትል አረዛው ትላትል ያስበላህ ይቀርታ ትላትል እንዳውጣ ጊንት የመሳሰሉት የቻይና ምግቦች ለጊዜ የለም እንደዚህ የምግብ ዝርዝር እንደሸመደርክ ትምትንም ሸምድደ ቢሆን ኖር የት በደረስክ እዚህ ደሳሳ ቤት ውስጥ አንኖርም ነበር እሺ ታውቀት እናቀ ለነገሩ የምግብ ዝርዝር መሸምደድ ምናም ጥሩ ነው በዚህ ጥረት ላይ ወል ቆዳ ጃኬት ብትለብስ የምግብ ሜኑ ነው የምትመስለው እሺ እኔ የጥቁር ሸሎንክ ምድጃ ትመስላለህ አለለ እሺ ሁሉም ይቀር በቃ ሻፍላልኝና በዳቦ በልቼ ልውጣ አንተ ደፋር ምንድነው የደፈርኩት ዳቦ ቀለል አርገስ ጠራ ትንሽ የማይቆነጠጥም ለሱ በጣም ይቀርታ በቃ ከበድ አድርጌ ልጥራላ ዳቦ ዱርዬ ደብደብ ቆስላ ዳቦ ምንም አልሰማ ምን ከማነሷ የተነሳ እንደ ኪኒን ባንዴ ትዋጣለች የሚባለው ከሆነ ሰምቻለሁ አታቃጠርሽ አቃጣሪሽ ናቸው አገሯን ያበጣበጡ ያሉት የምትወጣው ዳቦ እኮ ጠፋችልኝ ወዴት ነው የምትጠፋው ደሞ ሌሎቹ ያፍታም ዳቦዎች እንኳን ቢጠፉ ይወለ የዲሆች አለኝ ተመከታ የሆነችው ሸገር ዳቦ የትም ማጠፋም እሺ አረ ሸገር ዳቦም ሰማን ለሸገር ባስ አስተላልፋ ጠፍታላለች ቆይ ማን ያጠፋት ያጠፋውማ ምን ደሞ ዳቦንም ያጠፉት በዚህና በዛ የታጠቁ ኃይሎችና ሽምቅ ተዋጊዎች ናቸው ለተለይ ብቻ ባሉና ሶዮኒ ፖለቲካል ወድም አታነካከ ባክ እንኳን አንተ ምድር ላይ ተቀመጥከውን ቀርቶ ይሉ የሰማዩንም ማምላክ በየሃይማኖቱ እየገቡ ፖለቲከኛ ሊያደርጉት እኮ ወይኔ ጉዴ አበዳሪ ዓለም ባንክ ከቻል አንተ መናጥ ያገኘው ለካ ከተላንት ጀምሮ ጄሲ ባላኝ የነበረው ያበደርኩትን ብር ላገኝ ነው እሰይ እንኳን ደስ ያለኝ በአምላኬ እንኳን ደስ ያለኝ ምን ነው አምላክ በቀኛው ላይ ብዬ ወጥቼ ካበዳሪ ጋር አገናኝተ በግራ ታውለኛል ዛሬማ ወጥመድ ይወስ ገብታል የተበደር ኮምብር ሳትከፍል ወዴት አባክባት ገባት አረ ዝርዝር ተንቀሳቀስ እንዴ ምን ማር ላይ ገትራል ወይስ ማር ላይ ተገተርከው ቂያሱን በስም እንዲሰይሙልህ ነው እንዴ ቆይ ፈርጠጦ እንዳይመልጥ በስልታዊ ማዘናጋት አይቼ እንዳላየ ልሆንበት በይ ዝርዝር ያውን በአበዳሪ አገር ጭማድ ከመያዝሽ በፊት ፍሬቻ ሳታበራ በቀኝ በኩል እልም ብትል ነው ይሻል አዎ ወርድሻ ከኮሪያ ዘመቻ በተማርኩት ስትራቴጂ መሰረት ድንገት ደርሰ እርግብግቢቱ ላይ ትቆምበታለህ ወይኔ ጉዴ እሺ አሁን እንዴት አድርጌ ነው ከበባውን በጥሼ ላመልጥ የምችለው ቆይ ሮጬ ማመልጥበትን ከራዳር ውጪ የሆነውን አቅጣጫ የሚጠቁመኝን የኛ የኢትዮጵያውያን የሆነውን ጂፒኤስ አባጨጓሪ እንጠቀማል አዎ ሰልታዊ መጠጋት እንዳለ ሆኖ ጠላት ከእይታ እንዳያመልጥ በቆረጣ መመልከት አለብን አባጨጓሪ አንተ የሀገራችን አቅጣጫ ጠቋሚ የሆንክ ጂፒኤስ ይህንን የቋንጃ ከክ የሆነ ሽማግሌ ለማምለጥ ግራ ልጠቀም ቀኝ ልጠቀም ወይስ ወደ ሰማይ ልሂድ አንተ ታውቃለህ አሁን ፍጥነትም በመጨመር ሳተናው ማለትም ሲተነተን ሳትታይ ተሽሎክሎከ ናና ውቀው የሚለውን ስትራቴጂ
متقام هالبي دي بس ما عامو اللي منفس قدس وليت تصورة وليت سنتي سلعت فالو دابو متفر باكيت انا تورين اريو آل سمام يا بغارشا كوتا غت امرشا يالو يزروت سندي تقلالا تسبسبو بارو بنال يدلكو من ليون نو ميدو ياس بو ارا لامي بورا هونو نيان سايبلان نو دي اسو دياسپورا هونو طلون ميدو من تارغو الله አቶ በዶራን እጭ አሁን ሳላበዙትም እና ወላጫ ያዙት እና ማናቸው በዙት እና ማናቸው አሁን ለማናቸው ተናገራ ምን ዴልፎራ ዶሮ ቆልሽ ቆልሽ ትላለ ማለት እነዚህ ናቸው እናማ አረን ማን እንደዚህ አቅምም በታቅ ነው ይሻለ ያው ሞድጄ ሳይሆን ተገድጄ ነው ወበስ አቅምን አውቆ መኖር ጥሩ ነው ታላቅ ችሎታ ነው ብሎ ነበር ጥለው ገሰተ አንተ ጥላን ይኸውልህ እዚህ በቃራ ጥፊ ሳላረክፍል አርፈ ብትቀመጥ ይሻላል ማክየትና ዳቦ ያስወደደብን አስፈራራ አረባክ ዳቦ ያስወደደብኝን አስፈራራለሁ ብዬ ድንገት ሰበር ዜና ልሁንል እንዴ? ሁና ዘንድሮ መቼስ ያልተሰበረ ዜና የለም። እውነትህን ነው። ዘንድሮ ህዝብ ይወል ከሰው መሰበር ይልቅ የሚያሳስበውና የሚያንገበግበው የዜና መሰበር ነው። የፈለገ ቢሆን አንተ ግን ላቀም ሰበር ዜና አትበቃ። Yes. አመለጥኳች ዝርዝሪ ትችላለህኩ ዳንኤል ካምበሳ መንጋጋ እንደወጣው እኮ ለሊብ ካራጣ በዳሩ መንጋጋ ይወጣው እለለለለለ Yes ምን አይነት ቀላዳ ብትርፍ ነው ይባካች የትኛው ነው ኩሪያ ዘመቻ ዘመቼ ነው ሳተናው የጦር ስትራቴጂስት ይያልኩ ዝም ብዬ ምተረተረ እዴ እኔ መሬት እኮ ሲፈጥረኝ ቡቅ ቡቅ ያልኩ እንኳን ኮሪያ ልዘምት የኢትዮ ኤርትራን እንኳን ቤቴ ቁጭ ብዬ በቴሌቪዥን ያየሁ አፋጭ ጉሪ ምስጋናና ክብር በእውነት ላንተ ይገባል ይኸው ባንተ አመራር ተመርቼ ነው ጨቋኝ በዝባዥ ቢበሉ ሆዳቸው ከማይጠረቃ ጅብ ከሆኑ አራጣ በዳሪ እጄ ዳንኩ እሰ ይበለኝ በባዶ ሸት ራሴን እንደ ጦር ስትራቴጂስት አቆጥሬ ሰማይ ነው እየገባው ሲሳይ መለጠኝ ማርጂ እንዴው ምን ነው ፊልድ ማርሻልነቱ ጄነራልነቱ ቀርቶ ለፊት ሰው ስታገኝ እሪ ያዙልኝ ብለ ጮህ በሪታ ያዙልኝ ጮህ ብለ ምን አለበት ሪታን ብትለቅ አባጭ እኩይ ያራት አበዳሪ ከበባ መርተ ነጻ ያወጣይ ማንዴል ላይ ነው አሁንም ሺህ አመት ምራይ ዝርዝር ምን ነው አባጭ ጓሬ አመስግኚ አውድሺ ብዙ ሳልቆይ ዝርዝር ወደ ነበርኩበት ያራት አበዳሪ ከበባው ውስጥ መልሰኛል ዝርዝር አይ አባጭ ጓሬ ዝርዝር አረቋ እንዴ ዝም በሉ እንዴ ለኔም እኮ አቤት ምልበትን እድል ስጡኝ እንጂ እሺ እድል ሰጠው አቤት በል እንዳሜ ባሸርተቴ ያለማቋረጥ ያጣደፉኝ እንዴት ያቤት ልበል እሺ አላጣደፍም እሺ ለርሶም ቢሆን በዚህ እድሜው ጥሩ አይደለም እንዴ እንደ አምቡላንስ መኪና ዘርዘር እያሉ ሲንገበገቡ ድንገት ድፍት ሊሉ ይችላሉ ስላሰብክልኝ አመሰግናለሁ አዎ በጣም ጥሩ አሁን ምን እናረጋለን ዘርዘር ብለው ረጅም የተመስጦ ጊዜ ወስደው ምራቁን ወጥ ሲያደርጉ እኔ ደግሞ በተራይ አቤት ልውታል እሺ ጀመርኩ ዝርዝር
ይኸው ምራቄ ነው አትኩ አቤት አትልም እንዴ ዝርዝር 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 አቤት አትልም እንዴ ፈጣሪ አሜን ይበሉት መርቄውታለሁ አንተ ዝርዝር ምራቅ ነገር ስላለ ነው ቆመ ተጠብቀኝ በቆመ ተጠብቀኝ ግንባሬን በሉኝ እንጂ አልቆም ብትቆም ይሻላል አረ ብሮት ይሻለኛል ዋሳን እንዳትበላሽ አይሻሎትም እንዳትኮላሽ አቡ ሲታረቱ ምን አሉ መሰለ ወይ አበው ምን ነው ዛሬ እንኳን ዝም ቢሉ ለምንድን ነው ዝም የሚሉት የመናገር ነፃነታቸውን ልታፍን ነው እንዴ ይኸውልህ ለኔ ሲሉ አፋቸው ካልደከማቸው ሲለፈልፉ ለው ሲለፈልፉ ይደሩ እሺ ስማ እንኳን አንተ መንግስት እኮ የሰውን የመናገር ነፃነት ማፈን አይችልም እሺ ማን አልከኝ መንግስት ምን ነው አረ ነጥብ በእናት በባዶ ወዲያ ታስቀኝ ገልፍጥ የመናገር ነፃነታችን ዲሞክራሲ ስለሆነ ማንንም ሊያፈነን አይችልም ዋው ቀላል ያፈናል መንግስት ድምጽ እንደሚያፈነው የጠላን ስራ እንኳን እንደዚህ አይታፈንም እሺ ሲያፈናል ምን ያፈናል ስትባል አፍን በእጅ ደፍኖ የሚይዝ መሰለ እንዴ ነው የማየው በምንም ቢሆን በምንም አያፈንም አያፈንም ልንገራ እንዴት እንደሚያፈን እሺ ንገረኝ ይኸውልህ የሰው ልጅ ለመናገር ወይ ደግሞ ሐሳቡን ለመግለጽ መብላት አለበት አይደል? ሆዶ ዞርሽ ዞርሽ የምግብ ጥያቄ ለመጣሽ? አዋ ፉድ ኢዝ ጉድ ሲል ፈረንጅ አልሰማም? የራበው ሰው ቢጭኑት አህያ ቢለግሙት ፈረስ ነው። ከመብቱ ይልቅ ይወልል መብላቱ ነው የሚያስጨንቀው። ዶሮ ብታለም ጥሪዋን አሉ። ቆይ ስለመናገር ነፃነት ስትጠየቅ ስለመብላት ነፃነት አብራራልኛል? የመብላትና የመናገር ነፃነት ሁለቱም የማይነጣጠሉ አንዱ ላንዱ ተመጋጋቢ ናቸው እሺ አራሶ የከምግቡታ አመጣ የሰው ልጅ ምግብ በልቶ ከተገበ መብቱን ስለሚጠይቅ መንግስት ደግሞ የምግቡን ዋጋ ላይ ድረስ በመስቀል ራሁን እንደ መሳራ በመጠቀም ነው ነፃነቱን የሚያፈነው ገባ ስማ ሰው ለመብቱ አይደለም ወዱ ነፍሱን አሳልፎ ይሰጣል ልክ ነው መስጠት ይሰጣል ግን ጥያቄው ምን አይነት ነፍሱን ነው አሳልፎ የሚሰጠው ነው ማለት ሁሉም ነፍስ እኮ አንድ አይነት አንድም አይደለም አልገበት በለበለ ነፍስን በቤርና በክልል ልከፋፈል ነው ዝርዝር ቁምባ ካምላክ ብያለሁ ቁምባ ካምላክ አሻሎት መብድን አምላክ ያውል እናት ወርድ ብትጋባ አታመልጠኝ አረ እኔ ለማያዝ በሚል ተልካሻ ምክንያት እናቴ ሊማግጣት እንዴ አንተ ዝርዝር ውይ አቶ መርድዬ ዝርዝር ብለው ስሜን ሲጠሩኝ አፎ ሲጣፍጥ ዝርዝር አረ ተው አረ ተው እንደዚህ በተስረቀረቀ ድምጽ ስሜን እየጠሩ ሆዴ ላይ አንቦጫብጩት አንተ ዝርዝር እንዴ ምን አባቴ ሉንሎት ወዬ ወዬ ብዬ መጥቼ እንዳልተመጠምቦት አበዳሪ ሎት አንተ መናጢ አራናጢን በሉኝ ያበዳሪ ትንሹ መብቱ እንደፈለገ አፉን መክፈቱ አንተ ሽፍታ ነኝ ሽፍታ ነኝ ተበዳሪ የመሆን ክፋቱ ጫካ ሳልገባ ሽፍታ የሚል ስም ማሰጠቱ አንተ ሌባ ጉድ መጪው የሽፍታው ሲገርመኝ ሌባም ጨመሩልኝ እርሶ ሰውዬማ በዚህ ሁኔታው ፓርላማ ሰብስቦ በአሸባሪነት ያስፈርድልኝ ያውል ጮማ ከሻኛ እየቆረጠ ጠጅ በውስኪ ያወራረደ እ ምቾት ስቅይት ታድርጎት ድንቡሽሽ ያለ ሀብታም ነፍስ አለሽ እሺ ሌላውስ ሌላው ደግሞ የደሃ ነፍስ አለ ምንም የሚበላው የሚጠጣው አቱ ከስቶ መንምኑ ቅጥን ብሎ ፈጣሪ ባይወስደው እባክህ ፈጣሪ
ይሄን ሰውዬ ወስደ ከዚህ ሰውዬ ገላግለኝ ምትል ምትሰቃይም ነፍሳል። ይሁን ዳሞን ማብታም ባገሩ ከመጡበት እኩልና ነፍሱ ራሳልፎ ምሳል። ዋው! እኩልም አይሰጥ ደሃው በተቋም ወሰልፍ በጦር ሜዳም ነፍሱን ሲሰጥ ሀብታምና ፖለቲከኛው ደግሞ ያው ምላሱን ብቻ ነው የሚሰጥ። ደጋረገ ለሀገር መሞት ክብርና ጀግንነት ነው። አረረረረ ያው ለኔ ክብሩም ጀግንነቱም ጄኔራልነቱም ፍርድ ማርሻነቱም ሁሉም ነገር ይቅርብ። ባልበላ አንጀቴ አይደለም መሞት በእንቅፋት እንኳን መመታት አልፈልግምሽ። ፈሪ ቡክማ ቀሊጥ ነኝ። ከመሞት መሰንበት ሲባል አልሰማ ያንተ አይነት ኮዳብላኮች ምግብ ተተሰጣችሁ መብታችሁን አይደለም ሀገራችሁን ትሰጣላችሁ። ነጥብዬ ቆየች እኮ ተቸብቸባ ካለቀች እኛ አይደለም የምንሸጠው ለምንኖርበት እንኳን 28 ኮንዶሚኒየም መች አስተረፉልን ጨርሰውት የለ እንዴ? ያንተ የሉትም ነበር ዘግዘጎ በርበሪ ማለት ወይ አንተ ባትለው ምዩ ለሀገሪቷን ቦጥቦጥ ይበሉትን ለአምባሳደር ሹመት እኛ ምስኪን ደሃዎችን ደግሞ ይሉ በርበሪ ያጠኑ ሃይላንድ ያጠለጠሉ መቅጣት የነበረ ያለ ወደፊትም የሚኖር ነው። እሺ ሲያንስ ነው ያንተ የነስ ወዳሞች በዱላ ነበር ፈሳቹ ማስጠጣት ነጥብ የምትጠጣውን ፈስ ለማግኘትም እኮ ምግብ መብላት ያስፈልጋል አይደል? ዱላ ይገኝ እንጂ ለምትጠጣው ፈስ እንኳን አታስብ። አለ ምግብ ታንዛርጧል። ያለ ምግብማ በራብ ሆድ ይጮሃል እንጂ ለበታችኛው ቀዳዳ ጥጥ ምትል ድምጽም አታገኝምሽ። ግዴለህም ካንተ የሚጠበቀው እንደ መኪና ጎማ ሆድን በነፋስ መምላት ብቻ ነው። ከዛስ? ከዛማ የተለያየ ህብረት ዜማ ያለው ድምጽ ያወጣ እንደ ልብ ታንዘርጧል። ይኸውልህ ስለማታውቀው ነገር ከመዘላብድ አላቅም ብለህ ማብራሪያውን ለኛ ባለሙያዎች ተውልን። እሺ ለባለም ፈሳሞቹ ትቷል። ባንተ ቤት አሁን ፈሳ ምናምን ብለህ ያናናክ ነው? አረ ያከበርኩስ ነው እርሶ እኮ አንተ የተባሉ ፈሳም ነው። አርጉልኝ ነው አንተ የተባሉ ፈሳም መሆን? አይዞ ያረግላል። ጥቅሙ ስላልገባ ነው ባክ። አሁን እኮ ፈሲው ለማንነት መለያው ነው አለሽ ማለት ምኑ በምኑ? አሁን ተረጋግተ ከሰማኝ ከማያልቀው የውቀት ባህሪ ውስጥ ከትቺ ትዋኛለ እኔ ሙዋኛለሁ በደንብ አሳያለሽ። ውቀት ጠላ ማን ነው ምንድነው የሚያስደነብር? አንተ በማታቆ ነው አንተ ልብ እንደ ሞንታርቦ ስፒከር እስኪደልቅ ድረስ ገሩት ላሮጥል ነው እና እኔ ስሮጥ አንተ ኳላ የምትከተልኝ ቬሎ ያዥና እንዴ? አይ አበባ በታይ ነኝ። አይሻለ ማድማ በታይ አቦ ፍተለውን ተውና ፉግር ቾር ብሎ ነው ፉግር ቾር የሚለኝ እኔ ላቦሮ አልጣበስ ሾር ነው እኔ ላቦሮ ነው ለማለት ነው። እና እኔ ስመጣ ድንብሬ ተነሳው አክብሬ ነው እንዴ? ኧረ ፉገራ ለካ ተስፋዬ ካሳ አልሞተም። እኔ መጥቼ ያስነሳሁት እንጂ እነ ፍንጭቴ ማል ያስመርሹት ነበር። አረ ዝርዝር አትፎግር በመድኃኒዓለም እንዴ ሰርሰ ኮሜዲያን ነው ልትል ነው እንዴ? ቀላል እላለሁ እንዴ መድረኩን አጥቼ ነው እንጂ በኑሮ ግሽበት እንደዚህ የዛጎን ፒፓ ፍርፍር ነበር ማድረግ። እሺ ፍርፍሩ ግን ፒፓውን ፍርፍር ለማድረግ ከኮሜዲያን ይልቅ ሼፍ ብትሆን አይሻልም? እዴ እንዴ ልፍጡ አጋጣሚውን ተጠቅመሽ የኮሜዲ ተሰጦሽን እያሾፍሽ ነው እንዴ? አዎ ፍርፍሩዬ፣ እኔ እኮ የኮሜዲያን ጥበብ ስትጠራኝ አልሰማ ብያት እኮ ነው አንተ አስገድደ የደፈርካት። በቃ ጣጣ የለውም። በዚህ አበደ ፎገራሽማ እንደምንም እድሉን አመቻችቼ ድንቅ ልጆች ጋርማ ትቀርባለህ። በዚህ ሳምንት ትቀርባለህ። ቶቶ ስለ እኔ አታስብ። እውነቱን ንገረኝ ካልከኝ ዝርዝርዬ ሙች፣ አንቺ ከንግግርሽ ይልቅ አፈጣጠርሽ በጣም ሙን ያስቃል። አቦ ፎርሻ ምን ነው ምላሴ እንቀበሉኝ አልክ? አቦ ፎርሻለሁ። አንተ ግን ማን አባ ከና ብሎ ነው እንዲህ ተሸቅጠ የነበረው? ዝርዝርዬን የሚያሯርጣት ማጣት ነው። አቦ አፎግራ ማጣትን ለማምለጥ ነው ምሮጦ እያልከኝ ነው? አይገርምልም እንዴ ፍሬንድዬ፣ የኑሮ ግሽበት አናትሽ ለወጥቶ አጨለለሽ እንዴ? የኑሮ ውድነቱ የሚያጨለለው እኔም ብቻ ሳይሆን አንተንም ራሱ። ባልባል እዛው እኔ ኖርማል ነኝ ብራዘር፣ ራስን ችለ ጨለል። ስማ የኑሮ ግሽበቱ ማለት ነው ከመቶ 20 ሚሊዮን ህዝብ መሀል 119ን እንዳላስጨልሎታል። አይገርም? እሺ የቀረውስ 1 ሚሊዮን
የቀሩትማ በሙስና በፖለቲካ ምናምን ህዝቡን ግራ ያጋቡት ሚያጨልሉት ናቸው። ይሁን ዘንድሮ ሰውን በፈሱ ድምጽ ብቻ የኑሮ ሁኔታውን ትዳሩን ዕውቀቱን ምን አለፋ የፖለቲካ አቋሙን ማውቅ ትችላለህ። አራልታውቂ ግረብኝ ሆ ሰበሩጮና በዘፈን ውስጥ ታውቅ እንኳን በፈሲ ከመታውቅ ብራሴ ይሻለኛል። ቀረባ አሁን እኮ መከበሪያ ሆኗል ስለ ይውል ሀብታም ሲፈሳዳ ተነስቶ እኔ ነኝ የፈሳሁት የሚለው ወዶ መሰለ ውድና የተከበረ ነገር ስለሆነ እኮ ነው። ስለዚህ ወደፊት እቅድ ስናጥር ፈሳም ለመሆን ነው። አው ትልቁ ህልሜ ወደፊት ይውል ጠንክሬ ሰርቼ የፈሲን ድምጽ ማሳመር ብቻ ነው። በምን እንደ ሙዚቃ አቀናብረንም ተሰምር በምግብ ነው እንጂ ያው ቀድም እንደነገርኩ ይውል ሆድ በነፋስ ከመውላ የሚወጣው ድምጽ ጥዝ ወይ ጢጥ ምትል ኮስማና ከፈስ ማትቆጠር ድምጽ ነው የሚወጣው። እሺ በምግብስ? እዴ በምግብ ከሆነማ ይውል ልበ ሙሉ ሆነ ደረተን ነፍተ ስትፈልግ እንዳንበሳ የሚያጓራ ስትፈልግ ደግሞ ለጆሮው የሚጥም ለስላሳ ክላሲክ የሆነ ሙዚቃ እሱ ደግሞ ከደበረ ይውል ሬጌ ራጋ ብቻ ይፈልክ ሆነ አይነት ድምጽ ማውጣት ይችላል። ኦፔራ ሳልችልም ይችላል እንጂ አንተ ከደበረ ይውል ቀኝቱንም ታስተካክለውና ባቲ አምባሰ ላንቾ የትዝታ በቃ አጠቃላይ ሀገርኛ ማድረግ ይችላል። አንተማ ያድርጎና ጥሩ ምግብ በላ ያፈሴ ድምጽ ለጣላ ዜማ ስለሆነ ኦፒታ ጤመንጥ ላይ ይለቃቀልኝ ትላለህ።